ጤና ይስጥልን ተመልካቾቻችን፣ ሳምንታዊው ነፀብራቅ ፕሮግራማችን ጀምሯል። የተለያዩ ጉዳዮችን እያነሳን ከፍልስፍና አንጻር የምናይበት ፕሮግራማችን ነው። ዛሬም አንድ ርዕስ መርጠናል። ታሪክ የኋላው ከሌለ የለም የፊቱ የሚባል አባባል አለና የኋላው ሲባል ታሪክ ነው። ስለዚህ ታሪክ ከፍልስፍና አንጻር ምን ይመስላል? ታሪክ ራሱ በፍልስፍና አይን መታየት ይችላል? እንዲሁም ሌሎችን ተያያዥ ጉዳዮችን እያነሳን ከቡርሀን ጋር ቆይታ የምናደርግ ነው የሚሆነው። እኔ ቅድስት ዳንኤል ነኝ። አብራችሁ እንድትቆዩ ጋበዝ ናችሁ። እንዴት ነው ቡርሀን? ሰላም ነው አለው ልጅ ወጣ። እሺ፣ መጀመሪያ ታሪክ ራሱ የምንለው ነገር ምንድን ነው የሚለውን እናንሳ። ታሪክ ያለፉ ህዝቦችን ክስተትና እንቅስቃሴ የሚዘግብ የትናንት ማህደር ነው። ትናንትን ጽፎ ለዛሬ ማስቀረት። ታሪክና ፍልስፍና ምን አገናኛቸው የሚል ተመልካች ይኖራል ብዬ አስባለሁ። ዛሬ ታሪክን እንደ ርዕስ አንስተን ከፍልስፍና አንጻር ለማየት ስናስብና ታሪክ ከፍልስፍና አንጻር መታየት ይችላል? ታሪክ ራሱ ፍልስፍና አለው? ያ በጣም ጥሩ ጥያቄ ነው። በተለይ ከጀርመናዊ ፈላስፋ ሄግል ጀምሮ ታሪክ በፍልስፍና መታየት በደንብ ጀምሯል። ታሪክ ራሱ የሆኑ ፍልስፍናዎችን የተላበሰ መሆኗል። ከዚያ በኋላ መጀመሪያ ሄሮዳተስ የተባለው ግሪካዊ ታሪክን እንደ ስቶሪ ቤዝድ አድርጎ ነበረ የሚጽፈው። ስቶሪ ቤዝድ አድርጎ ማለት እንደ ካራክተር፣ ለምሳሌ ነገስታት ይኖራሉ ወይም ሚሊተሪ ታሪኮች ይኖራሉ። የግለሰቦቹን ማንነት ይመዝና ልክ እንደ ልብ ወለድ ወይ እንደ ፊልም እንደምንጽፈው ልክ የገሌ ዘመነ መንግስት እንደምንለው አይነት ማለት ነው። ስለዚህ ታሪኩ ሲብራራ ወይም ሲጻፍ ገዢ የነበረውን ሰውን ማዕከል ያደረገ አተራረክን ያቀርብ ነበር እና እገሌ ልክ የታላላቅ ፊገር እንደምናነሳው ነው። በእነንትና ዘመን ተብሎ እንዲጠቀስ ማለት ነው። በእነንትና ዘመን እንደሚለው። ከዛ ሄግል ሲመጣ ግን ፊሎሶፊ ኦፍ ሂስትሪ የሚል ዳጎስ ያለ ቴሲስ አይነት መጽሐፍ አዘጋጅቷል። ፊሎሶፊ ኦፍ አሁን ሂስትሪ ኦፍ ፊሎሶፊ አለ፣ የፊሎሶፊ ታሪክ ግን ይሄኛው የታሪክ ፍልስፍና፣ ታሪክን እንደ ፊሎሶፊ የማየት ጉዳይ። ከዛ በኋላ ሂስቴሪዮግራፊ ስነ ታሪክ፣ የታሪክ አጠናን፣ የታሪክ መዋቅር የሚለውን ነጥብ ሳይንሳዊም ፍልስፍናዊ መልክም እንዲይዝ ለማድረግ ተሞክሯል። ስለዚህ ይገናኛሉ ማለት ነው በደንብ። እኛ ታሪክን የምንረዳበት መንገድ ሁሉም የየራሱ አረዳድ አለው ብዬ አስባለሁ። አንተ ግን ታሪክን እንዴት ታየዋለህ? የራስ አረዳድ በጣም ደስ የሚለው ልክ አሁን ፍልስፍናዊ በሆነ መልኩ ነው ማየት ያለብን ብዬ ነው የማስበው። እንደኔ እንደ ግል እና እንደ ፍልስፍና መንገደኝነቴም ማስበው በቃ ታሪክም በፍልስፍና ነው መታየት ያለበት። ከፍልስፍና አኳያ ወይም ፍልስፍና ሊኖረው ይገባል ብዬ አስባለሁ። ምክንያቱም ፍልስፍና የአመክንዮ ዓለም ስለሆነ በአመክንዮ በምክንያት የሰው ልጅ ማሰብ በቻለ ቁጥር ከፍ እያለ የሚረዳው ዓለም ስለሆነ ታሪክንም ከፍልስፍና አኳያ ነው መመዘን ያለብን። ከፍልስፍና አኳያ ስንል አሁን በደንብ ለመለየት ለምሳሌ ፍልስፍና ኤፒስቴሞሎጂ፣ ሜታፊዚክስ ምናምን እያል የራሱን ዲስፕሊን እንደምናነሳው ጉዳዮች አሉት። ግን ታሪክ ራሱ በፍልስፍና እንዴት ነው የሚታየው የሚለውን ነጥብ ስናስበው በጣም ገላጭና ለህዝቦች ግንባታ፣ ለሀገር ለውጥ፣ ሀገርን ለማሻገር፣ ሀገርን በጣም ጠንካራ የህዝብ ህብረት፣ የብዙ አንድ መሆን ጥንካሬን ለመውለድ ስለሚያስችል በግሌ ታሪክን ፍልስፍናዊ ከሆነ ቅኝቱ አኳያ ነው የምመዝነውም የማየው። ሄሮዳተሳዊውን ሳይሆን ሄግላዊውን የታሪክ አረዳድ እቀበላለሁ። እንግዲህ ሁሉም ሰው የየራሱ አረዳድ ይኖረዋል፣ ግን ደግሞ እንደ ማህበረሰብ የምናየው አይነት የአረዳድ መንገድ አለ። በሀገራችን ታሪክን የምንረዳበት መንገድ ምን አይነት ነው? የሄሮዳተስ መንገድ ነው በሀገራችን ያለው የታሪክ አረዳድ። ማለት ግለሰቦች ይመዘዛሉ፣ የግለሰቦች ገድል አይነት ገድለኝነት ታሪክ አዘጋገባችንም ታሪክ የተጻፉትንም የታሪክ መጽሐፍት ስናይ ገድለኝነትና ጀብደኝነትን ነው የምንዘግበው። ስለዚህ በኢትዮጵያ የህዝብ ታሪክ አይደለም ያለው፣ የሆኑ ግለሰቦች ያም የግለሰቦቹ ስቶሪ ታሪክ ሂስትሪ ሳይሆን ስቶሪ ነው ያለው። ብዙ ጊዜ አሁን ሂስትሪ እና ስቶሪ የሚሉ ሁለት ቃሎች ጠቃሚ ናቸው። ስቶሪ
ልክ ልቦለድም ላይ ስቶሪን ፈጥራል። ቅድስት ዳንኤል የምትባል ሴት በየ ለነሳ ይችላል። እሷና በሷ ዙሪያ ያለውን ነገር ለዘግብ ላብራራ ለተነተን ይችላል ማለት ነው። ስቶሪ ነው የሚሆነው። ስቶሪ ሊፈጠርም ይችላል፣ ሊወለድ ሊፈበረክም ይችላል። ለሚቶሎጂ ካለ አፈታሪኩ ከእውነታው ሊደበላለቅም ይችላል። በሄሮዳተስ የታሪክ አዘጋገብ የመጀመሪያው የታሪክ አባት ተብሎ የሚወሰድ ነው። አዘጋገብ ሂደት ይሄ በጣም አለ ሚቶሎጂካል ይሆን አፈታሪካው ይፍታው ይምናምን በሚለው ሂስትሪ የሚለውን ጉዳይ ግን ካሰብን ሂስትሪ እውነትን ከዚህ ከልቦለድ ነጥሎ እውነትን ለማሳየት የሚደረግ ጥረት ነው። የተደረገ ነገርም ብቻ ማለት ነው። የተደረገ አዎ የተከወነ ከዛ እዛው ላይ አሁን መሰለሽ ኢንቴንሽኖች ምኖች አሉ። ጥያቄው የኢትዮጵያ ጋር የሚገናኘው ስለሆነ በአብዛኛው ኢትዮጵያውያን የታሪክ አረዳድ ሳይንቲፊክ ኔቸር የለውም፣ አጭሩ ሳይንሳዊነት የለውም፣ ፍልስፍናዊ ይዘትም የለውም። ስቶሪካል ነገሮች ናቸው ያሉት። ስለዚህ የሚመዘዙ የሆኑ ገድለ ግለሰቦች ናቸው በአብዛኛው ተመዘው እንደ ማንጸሪያ እንግዲህ እንደ ሀገር መግለጫም ተደርገው የሚወሰዱት። እዚህ ታሪክ አረዳዳችን ጀብደኝነት ወይም ገድለኝነት ገድላዊ ነፀብራቆችን ማንጸባረቅ ላይ ይመሰረታል። አንድ አባባል አለ በሀገራችን መግቢያ ላይ ተቀሳ አድርገው ነበር፣ የኋላ ከሌለ የለም የፊቱ ይባላል። ምንድነው የኋላ ከሌለ የለም የፊቱ ማለት? በጣም ጥሩ ነው። ሁላችንም ቅድስቴ ትናንታችን ይሰራናል። አሁን ለምሳሌ ወደ ትናንትናሽ ተመልሰሽ ስታይ የትምህርት ቤት ይወታለሽ፣ የልጅነት ይወታለሽ፣ የኋላሽ ነገሮች ናቸው። እነዚህ ሁሉ አንቺን ዛሬዋን ሰርተዋል። የዛሬዋን አንቺ ማንነት በቀላሉ ሰርተውታል። ትናንት ታታሪ አንባቢ ከነበርሽ ዛሬ ጎበዝ አስተዋይ ተንታኝ ትሆኛለሽ። ትናንት ብዙ በትምህርትሽ ያሉሽ ጥረቶች፣ በስልጠናዎችሽ፣ በንባቦችሽ ዋትሶኤቨር በይ ያለሽ ማንነት ይሄሽን ይሰራል። ትናንትና በጣም ታስረን ከትንሽ ነገር የጀመረ ነጋዴ ዛሬ በጣም ትልቅ ሀብታም ይሆናል። ስለዚህ ትናንት የኋላው ከሌለ የለም የፊቱ ሲ እስካሁን ድረስ ያጠራቀምነውና ያያዝነው ያለን ያካበትነው ነገር ወደ ነገ ለመሄድ በጣም ያግዛል ነው። እንደ ሀገርም አስፍተን ስናየው ለምሳሌ ኢትዮጵያ በመቶ ዓመት ታሪክ ውስጥ ምናምን ብለን ስናስብ በ200 ዓመት በ300 ዓመት በ1000 ዓመት ብለን ስንል ልክ የሆኑ ታሪኮች ለምሳሌ አክሱም ብለን ስናስብ የሚሰማን ስሜት አለ። ታዲያ ዛሬስ ብለን ቁጭትን ለማሰብ ስለሚያግዝ ለምሳሌ በዓለም ከነበሩ 4 ትልልቅ ኢምፓየርስ ግዛት አጼዎች አንዱ አክሱም ነው። አሁን የአክሱም ኢምፓየር የአክሱም ሲቪላይዜሽን ብለን ስንል ልክ በአንጻሩ የፐርሺያን ሲቪላይዜሽን ሲ የሮማን ሲቪላይዜሽን ባዘንታይን ምናምን የምንላቸውን ነጥቦች የምናስብባቸው ሞመንቶች አሉ። አየሹ አሁን እነዛ ታሪኮች በጣም ተላላቅ ሆነው ስለ ሮም እናነሳለን፣ ስለ ፐርሺያ በጣም እናነሳለን። እነዛም ህዝቦች ራሳቸውን እንዴት እንደገነቡበት እናያለን። ከኋላቸው ተነስተው አክሱም በጣም አድቫንስድ የሆነ ስልጣኔ ነው፣ አድቫንስድ ነው። ታሪካችን ብለን ልክ አክሱም ብለን አክሱም ምን ይመስል ነበር፣ እንዴት ነው ኢኮኖሚ እንዴት ነው ምናምን ብለን የስተርዴይን ስንመለከት ዛሬ ላይ ታዲያ ያንን ማንነት የሰራ ህዝብ እንዴት ዛሬ የሆነ ሲቪላይዜሽን የሚሰራ ህዝብ አልሆንም የሚል ቁጭትም ይፈጥራል፣ ብርታትም ይሰጣል። ወደፊትም ደግሞ ቢያንስ አክሱምን ወይም ከአክሱም ባሻገር ያለን ነገር ለመድገም ከፍ ለማለት ለመላቅ ያግዛል። ሁሌ ትናንት ነገን ይሰራል። ትናንት የነገ መስታወት ነው። እንዲሁ የኋላውን ነገር እያወሩ ምን ጥቅም አለው የሚል ሰው አለ። ለምሳሌ እኔ ስለ ኋላ ታሪክ ምን አገባኝ? ያለፈው ነገር አልፏል፣ የኔ አይደለም፣ የኔ ዘመን አሁን ነው። ስለዚህ አሁንን ነው ሰርቼ ማለፍ ያለብኝ፣ የኋላውን ነገር ማወቅም አይጠበቅብኝም የሚሉ የተለያዩ አይነት አመለካከቶች አሉ ሰዎች ስለ ታሪክ የሚኖራቸውና የኋላ ነገር ምን ያደርግልኛል ለሚል ሰው ምን ትላለህ? በጣም ትክክል ነው። አሁን ሁለቱም መልስ ነው። የትናንቱ አስፈላጊ ነው፣ የትናንቱ አስፈላጊ አይደለም። ሁልጊዜ ነገሮችን የምናይበት አንግልና መነጽር ነው የሚወስነው። ለምሳሌ ትናንት
ለዛሬ አሁን ለማደርገው ክንውንና አሁን ላይ ለውጥን ለመፍጠር የሚያግዘኝ ካልሆነ ትናንትን መርሳት አዋጭም ዛሬ ማለት አሁን ዛሬ ለምሳሌ አመሻሽ ላይ ወይም ንጋት ሲመጣ ይርበኛል ምግብ ፈልጋል ያንን ምግብ እንዳገኝ የሚያግዘኝ ካልሆነ ስለምግብ አይነት መተንተን ላይጠቅመኝ ይችላል ምንም የሚያግዘኝ ከሆነ ግን አስፈልጋል ስለተናንት ማውራት ምን ጥቅም አለው ፋይዳ ከሌለው ፋይዳ ጥቅም ቫልዩ አቅም ከሌለው ማንሳቴ ከንጉርጉሮ ውጪ ማንሳቴ ለምሳሌ አንድ በጣም ሀብታም የነበረ ሰው ዛሬ በጣም ደሃ ሆኖ ማለት ነው ይገርማል እኛ እኮ እኛ ይሃል ኮንቴነር ጭነን ስንሄድ ይያለ ቢያወራ what is the value of talking that ለዛ ሰው ምን ይጠቅማል ትናንት ሀብታም ነበር ዛሬ ግን ደሃ ነው ስለዚህ ስለ ትናንት ሀብቱ ማውራቱ ለዚህ ሰው ምንም ቫልዩ የለው ምንም ወይም ቫልዩ እንዲኖረው ማድረግ ይችላል ዛሬን ሀብታም እንዲሆን የሚያግዘው ካልሆነ ጥቅም የለው ስለዚህ ስለ ታሪክ ማውራት ስንልም ዝም ብሎ ታሪክ መዞ በዚህ ዘመን እኮ እንዲሆኑ ነበር እንዲያውኑ ነበር ለማለትም ከሆነ ምንም ጥቅም የለው ያቀጭጫል አት ዘ ሴም ታይም ተለያየ ነገር ምን ብል ቫልዩ ለስም የሚያረጋን ከሆነ አስፈላጊ አይደለም ነገር ግን ጠንካራ ህዝብ ሲሰራ በተለይ እንደ ህዝብ እንደ ግለሰብ አይደለም እንደ ህዝብ ሀገር ምንድነው ብለን ስንጠይቅ ሀገር የሐሳብ ውጤት ነው የሐሳብ የአስተሳሰብ የአተያይ ውጤት ነው ሀገር የልማድ ውጤት አይደለም ሀገር የተረት ውጤት አይደለም ሀገር የእምነት የትውፊት የጎሳ ውጤት አይደለም ሀገር ነገሮችን የምናይበት የአታይ ከፍታ ውጤት ነው እንዴት ነው የምናስበው ለምሳሌ ኢትዮጵያ በየስል እንዴት ነው ማስበው ኢትዮጵያ ስሙን ተራውት ኦኬ ምንድነው የሚሰማኝ ኢትዮጵያ የሚለውን ቃል ሳነሳው ወይም ስለ ኢትዮጵያ ምንድነው ኢትዮጵያ የሚለውን ቋንቋ እንደ ሀገር ሳውራ ምን አድርጌ ነው ማውራው የሚለውን ጉዳይ ለመግለጽ እዚህ የሆነ በሄር ብጠቅስ ልክ ገና ቃሉን ስጠራ ወላይታስል ዩ ካን ፊል የሆነ ካልቸር የሆነ ባህል የሆነ እሴት ይመጣልሻል ኢትዮጵያ ስልስ ምንድነው የሚመጣልኝ የሚለውን ነጥብ ስናስብ አየሽው እዚህ ላይ አሁን ባህሎች እስቲ ባህል ብዙ ሃይማኖትስ ብዙ የሆነስ ብዙ አይደለም ይሆነው ሶ ታዲያ ኢትዮጵያ ሀገር እንድትሆን ደግሞ ዜግነት አለ አሁን ግለሰብነት አለ አርቲያ ያለ አረዳዳ አለ ጭንቅላት አለ እዚህ ጭንቅላታችን ውስጥ ምን ይምጣ ምን ይግባ ብለን ስናስብ አሁን አንዱ ከታሪኮቻችን ውስጥ በጣም ቫልዩ ያላቸው ልክ ኢትዮጵያ ስንል ጋምቤላን ፊልም ያደርገው እሺ ኦሮሞን ፊልም ያደርገው ትግሬውን ፊልም ያደርገው አማራውን ፊልም ያደርገው ሲዳማውን ፊልም ያደርገው አፋሩን ፊልም ያደርገው የሆነ ፊል ሴንስ የሚያደርገው ግን የሆነ ከፍ ያለ ሁሉም ቢደርስበት የሚመኘው የሚናፍቀው ህዝብነት እንዲሰራ ለማድረግ ታሪኮቻችን ውስጥ አሻራዎች አሉ ግን ያላወጣናቸው በደም ኤክሰርሳይስ ያላደረግናቸው ፍልስፍናዊ ቀለምን ያልቀባናቸው ፍልስፍና እዚህ ላይ ቫልዩ ይጫወታል ህዝብነት ምን አይነት ህዝብነት የኢትዮጵያ ህዝብነት የኢትዮጵያ ህዝብነት ስንል በምን ዳራ ይታይ ከትናንት ታሪክ እሴት ውስጥ በጣም ቫልዩ ያላቸው ጥቅም ያላቸው የታሪክ እሴቶች አሉ። ይሁን ለውጥ የሚፈጥሩ ዛሬን የሚሰሩ ማለት ነው። እሱን ማሰብ ከቻል ፍልስፍናዊ ምናብን ከጨመርንበት ታሪክ ጠቀሜታ ይኖረዋል። ነገን እንድንፈጥር ስለሚያግዝ ብቻ ነገን እንድንሰራ ያን ነገን እንድንሰራ ካላገዘን ሁሉም ያን ታሪክ ሲሰማው ሁሉም ዛሬ ሞራል ሆኖት እንዲሰራ ካላገዘው ታሪክ ከጥቅሙ ጉዳቱ ያመዝናል ወይም ቫልዩ አይኖርም መርሳት የተሻለ ያዋጣል ወይም አለማስብ ወይም አለማስተዋውስ ነው የምንለው ግን ዛሬ ላይ ተግተን ነገን ኢማጂን እንድናረግ በሚያግዘን መልኩ ካየነው ማየትም እንችላለን ፍልስፍናዊ ቀለም እስካለው ድረስ ታሪኩ እዚህ አውድ እጅግ ጠቃሚ ይሆናል ህዝብነትን ይሰራል ህዝብ የታሪኩ ውጤት ስለሆነ ዛሬ ያለ ህዝብ ማንነቱ ማለት ታሪኩ የሰጠው ግጽታ ስለሆነ
حزب كتاريخ رمي ولد كنورو رجيم زمن عند اكبابي سينور كميادبرو باهل توفيت سيت واسو ايفرسن رجيم غيزي ذا اكبابي لاي منورو تاريخون السنتون سلمي ساتقو مالك تاريخ ياطلال እንደምናይበት መነጽር ልክ አሁን እንዳነሳነው ፖይንት ማለት ነው። እንደምናይበት አሁን ሄሮዳተሳዊ በሆነ በሄሮዳተሳ አተራረክ እንዳልነው የለም ምን ተረከው ከሆነ አግባባን ለምን የሆነ ጀግና ከተረትም ልትፈጥሪ ትችያለሽ? እኛ የኮማንቾ ፓንቾ ምንባል የጎሳ አባላት ኳንቾን ኮንቾ ምንባል ጀግናለን ብሎ የሆነ ሰው ቢነሳ እና እሱም ቢያስተጋባ በቃ ለነዛ ሰው ያ ጀግና ነው ናኛ አባቶች ኮንቾም ፓንቾ በጣም ጀግና ነው ብሎ ያምናሉ። ይሄ ጀግና ከንትንጋ ተፋልሞ የሚል ሚት ፈጥሬ ሁሉ አብራራ ስለምችል እሺ ለምን ግለሰብ አይደለም እንፈጥረው የኛን ህዝብ የሰራው ብዬ የሆነ ሌጀንድ መፍጠርም ስለምችል በዛ ሌጀንድ ውስጥ እንደ ታሪክ እንደ ስቶሪ ታሪክ ሆኖ ስለሚቀርብም ጭምር እነቱ ከሐሰቱ ለመለየት ስለሚያስቸግር እንደ ሄሮዳተስ አይነት አተራረክና አቀራረብ እስካለን ድረስ ታሪክ አያግባባም ያጣላል። ለምን እያንዳንዱ ጎሳ የራሱ ጀግና የራሱ ባለድል አለው በእኩል ሊታይለት የሚፈልግ ነገር ግን ታሪክን ሳይንሳዊ በሆነ መንገድ ፍልስፍናዊ ቀለም ፍልስፍናና ሳይንስን ስንል የሪሰርች ሜቶዶሎጂን ማለት ነው። የሪሰርች ሜቶዶሎጂ ስንል አንትሮፖሎጂንም ያካተተ ነው እሺ ሂስትሪው አርኪኦሎጂንም ያካተተ ነው ከዛ ፊሎሶፊንም ይጨምራል። እነዚህ ነገሮች አብረው ሲሟሉ የህዝብንም ታሪክ ጭምር ህዝብነት የገሌ ህዝብ ከገሌ ከዚህ ቦታ ተነስተ ወደዚህ ሄዶ እንደዚህ አድርጎ ስንል የህዝቡን አጠቃላይ ማንነት በትክክል ስለምናሳይና ኤክስፐሪመንታልም ስለሚሆን ያገድል ያክስተት የሚያስታርቅ ነው የሚሆነው። ግን እንደ ሄሮዳተስ አይነት አተራረክን ተከትለን ሜቶዶሎጂያችን ያ ከሆነ ግን ግለሰብ መዘን የገሌ ዘመነ መንግስት ገሌኮ እንዲያርጎ ብለን የሞድስ ነው የሚሆነው። ሞድሰ ግለሰብን ማወድስ ብቻ ይሆናል። ያ ሲሆን ሁሉም የየራሱ ግለሰብ ስላለው የኔ የሚለው ጀግናም ስለሚፈልግም ጭምር የኔ የሚለው ደግሞ በአይደንቲቲ በሆነ ለማዳው ማንነቱ ስለሆነ የጋራ ጀግና ላናገኝ እንችላለን። ለምን ሁሉም እኩል ጀግና ነው ያለው? ለየትኛውም ህዝብ ጀግና አለው። አሁን መቀበል የማያቅተም መስለሽ ቀድሞ የተረከ ባለ ጀግና ተደርጎ ሊወሰድ ይችላል እንጂ ወይም እንዲወሰድለት ይፈልጋል ነው እንጂ ሁሉም በቀየው ሲኖር የራሱ ጀግና አለ። ይሄን ካሰብን የጋራ ጀግና ነው የሚያስፈልገን። የጋራ ጀግና ምንድነው ብለን ካልን ደግሞ ህዝብነት የሚባለው እሴት ውስጥ ያለ ነው። ሶ ሄገሊያን ፊሎሶፊ ሄግላዊ የሄግል የጀርመናዊው ፍልስፍና ሄግል ፊሎሶፊ ኦፍ ሂስትሪ ጽሁፍ ውስጥ ህዝብነት ብለን መነሳት ታሪክን ስንጽፍ ህዝብነት ወይም የህዝብ ታሪክ ብለን እንነሳ ያለው ሐሳብ በጣም ጠቃሚ ነው። የህዝብነት ስንል ቅድስ ህዝብነት አሁን ኢትዮጵያነት ይያል ነበር ምንጽፈው ማለት ነው። ስለዚህ አሻራዎች ህዝብ ከሚለው ጉዳይ ጋር ይሄዳል። አሁን ላሊበላ ብለን ስናስብ ለምሳሌ ንጉስ ላሊበላ እንላለን። ከዛ እነዛን ሮክሂውን ቸርቾች እናስባለን። ከዚያው ጭስ አከባቢው ላይ የነበረው ህዝብ ምን አይነት አኗኗር ነበረው? ግብይቱ ምን ይመስላል? ኢኮኖሚው ምን ይመስላል? የቤት አሰራሩ ምን ይመስላል? ምን ያህል እናውቀዋለን? እሺ ጥያቄ መልክት ውስጥ ነው ምን ገበው ግለሰቡን ብቻ መዘን ነው ምን ነው። ስለዚህ ፋሲልን ብንል እንደዚያው ነው። ወደ ሌላም ካውጦናን ብንል እንደዚያው ነው። ዋትሶኤቨር ብቻ ብናስብ ግን ህዝብነት ብለን ከተነሳንስ ሳይገስት የሚላት ተርማለችው ሄግል ፊሎሶፊ ኦፍ ሂስትሪ ላይ ጀርመንነት የሚል ቃል በመጠቀም የጀርመንነት ታሪክ በሚለው ነው ያነሳው። ከዛ ተመሳሳይ እዛው ጀርመን ውስጥ ሌላ ፊቺት የሚባል ፊሎሶፈርም እንደዚሁ ቆንጆ ስራ ሰርቷል። እኛ ጀርመናውያን ተናንት እገሌ እንዲህ አደረገኝ እገሌ እንዲህ አደረገኝ ብለን ብንል ዛሬን አይሰራልን ዛሬን አይሰጠን። ስለዚህ ወደ ነገ ሩቅ የሚያስከደንን ወደ ነገ ከፍ የሚያደርገን አእምሯዊ ብቃት አቅም በማሰብ ብቻ
አዲስ እኛን ተጠያቂ የሚያደርግ አሁን ያለውን አሁንነትን የሚሰራልንን መንገድ መፍጠር ብቻ ነው ያለብን እንዲሆኛለው የሚለው ዛሬን ስለማይሰራልን ወደ ነገ የሚያሻግረንን በማሰብ አዲስ የጀርመንነት መንፈስን መፍጠር የሚል ቲንኪንግ ያለው ጥሩ ስራ ሰርቷል ፍጅት ሄግልም ያናደርጓል ወደ ኢትዮጵያም ካመጣ ነው በጣም ቫልዩና ጠቀሜታ ይኖረዋል ወደ ነገነት የሚወስደን የሚሰራን ኢትዮጵያነት የሚባልን ቃል ከፍ የሚያረግ ያ ከፍ የሚያረገው ደግሞ በልፍለፋ ሳይሆን ድርጊት ሆኖ አክሽን ሆኖ ሰውነት ሆኖ አመክንያዊ ሆኖ የሚቀየር ማሰብ ሰው አውቃለሁ በሚለው እውቀቱ እንዲለካ የሚያደርግ መንገድ የሚሰራ የታሪክ አረዳድ ሳይንሳዊው ፍልስፍናዊው የታሪክ አረዳድ እጅግ በጣም አስፈላጊ ነው። በኢትዮጵያ ኮንቴክስት ይህ ፍልስፍናዊ የታሪክ አረዳድ የለም ማለት ይቻላል ወይም እንብዛም ነው። ሳይንሳዊው የታሪክ አረዳድም እንዲሁ እንብዛም ነው ወይንም የለም ማለት ይቻላል። ያለው ምንድነው? ትውፊታዊው ልማዳዊው የታሪክ አተራረክ ሄሮዳትሳዊው የዛሬ 2000 ምናምን አመት በፊት የነበረው ስቶሪ ቤዝድ የታሪክ አረዳድ ነው። እሱን ተተን ሳይንሳዊ ወደ ሆነው የታሪክ አተያይ መምጣት አለብን ነው ማለት የሀገራችንን በጥቂት ዋየን ወደ ከሀገራችንም ስንወጣ የጀርመንን ነገርከኝና ከዛ ውጪ ግን ዓለም ታሪክን የሚገነዘብበት መንገድ የሚረዳበት መንገድ እንዴት ነው? በጣም ጥሩ ነው። ለምሳሌ እዛው ወደ ኋላ እየተመለሰ እንደው አንዳንድ ፖይንቶች ምን ላይ የተለያየ አረዳድ ነው ያለው። ከአንደኛ ዓለም ጦርነት በኋላ አሜሪካኖቹ እንደ አዲስ ማሰብ ጀመሩና ለምን እስከዚያ ድረስ ዩሮ ሴንተሪዝም የሚባል ሐሳብ ይዘው ነበር አውሮፓዎቹ? ዩሮ ሴንተሪዝም ማለት አውሮፓን ማዕከል ያደረገ አውሮፓ በጣም የስልጣኔ ዋና የስልጣኔ ገድል ናት ብለን እንድናስብ የሚያደርግ እንት የታሪክም የስልጣኔም አተያይ ፓራዳይም ማለት። ስለዚህ በተለይ ሶስት ሀገሮች ኢንላይትንመንት የሚባለውን ስለሰሩ ጀርመን ፈረንሳይ እንግሊዝ የእንትናባት እንትና ሲባል ከሶስቱ እናም የማውጣጣት ነገር በጣም ለምደው ስለነበረ አውሮፓ ውስጥ ያለ በጣም የስልጣኔ መነሻ የድገት መነሻ ኃያል ወዘተረፈ የሚባል ኦክሲደንት ቨርሰስ ኦሪየንት በሚሉት ማለት ነው። ከአውሮፓ ውጭ ያለው በሙሉ ደግሞ ጨለማ ምናምን አድርጎ በመሳል አውሮፓ የዘመናዊ ስልጣኔዎች ሁሉ ዋና ሆና እንድትሳል ያደረገ የታሪክ አቀራረብ ነበራቸው ዩሮ ሴንተሪዝም በሚሉት አረዳድ ማለት ነው። አውሮፓን ከፍ አድርጎ አፍሪካንም የጨለማው አህጉር የሚል አቀራረብ ስለነበራቸው ማለት ነው። ኤዥያንም ዩራዥያ ምናምን በሚለውም እንደዚሁ ሁለተኛው ዓለም አድርገው የማየት ነገር ስለነበረ ከዛ ግን ከ1920ዎቹ በኋላ አሜሪካ ሞር የሊደርሺፑን የበላይነቱን የሳይንሱንም የምንም የበላይነት ስቲስ ግን ሜሶ አሜሪካ የሚባለው ቲንኪንግ ሌላ ቨርዥን ፈጥሮ ቢያንስ ሪላቲቪዝም እና ዩኒቨርሳሊዝም የሚባለውን ነገር ይዞ መጡ። ይሄ እንደ ዓለምን ነው ታሪክን በተለየ መነጽር ምናምን የሚል ሐሳብ መጣ። ግን በአጠቃላይ ዓለም ታሪክን እንዴት ያየዋል ስንል በዋናነት ታሪክ ህዝብነትን ለእልና ይሰራል የሚለው ነጥብ በተለይ ይሄ ሰለጠኑ በመንላቸው ሀገሮች ውስጥ ጥሩ ካልቸር አርገውታል። ልክ ፈረንሳይ ስትጂ ፈረንሳይ ማለት እጅግ በጣም አንሸንት እጅግ በጣም አድቫንስድ እጅግ በጣም የስልጣኔ ያሳሰብ ምንጭ ናት ብለሽ እንድታምኚ እስኪያረግ ድረስ አካባቢውን የተጠበቁበት መንገድ አዘ ሴም ታይም በአብያተ መጽሐፎቻቸው ትናንትናዎቻቸውን የሰደሩበት መንገድ ለእልናው እንድታስቢ ስነ ጽሁፍም ስትይ በቃ ፓሪስ ወይም ለንደን ብለሽ እንድታስቢ በሚያደርግ መልኩ በደም ሰርተውበታል። ታሪክ ህዝብነትን ከፍ ያደርጋል እኛ የምናይበት መነጽር ከፍ ካለ የሚለውን በማወቃቸው ለክ ዩሮፒያንስ ፊል በደም ከፍ ያሉ እንዲመስሉ አድርገውታል በደንብ አድርገው። አፍሪካውያን ደግሞ ከበቀለኝነት የለም ከመጎዳት ከቪክቲምሁድ በመነሳት
አውሮፓን ጠል ይሆነ ይሄ አሉታ ነጋሪነት ያለው ስልጣኔያችን ከኛ ነው የተወሰደው ተዘርፈን ነው ምናምን የሚል የበታችነት ስሜትም ተቀላቀለበት ከፊል ኡነታም ያለው የተምታታ የታሪክ አረዳድ ጉዳይ አለ most africans like victim rhetoric ማለት ይሄ ፖይንት አለ the others በድብልቅ ውስጥ ነው የሚኖሩት ለምሳሌ the arabs አሁን ባለው ተጨባጭ they are almost ይሄ ከስልጣኔውም ካሳሰሙ ከምንም እንትን አይደሉ አፍሪካውያን ላይ ነው ገና ይሄ የማገገሙም የምንም ነገር ስለሌለ የvictim rhetoric የምናገኘው በአጠቃላይ ይሄን ነው የሚመስለው the indians they feel badam history በመስራት even አሁን ሃይማኖታቸው hinduism india badam ባያይዘው ያቀረቡበት መንገድ አለ practically badam history ሰንደው ይዘው ኖሮበትም ነው የምናገኘው ይሄን ነው የሚመስለው በአጠቃላይ አፍሪካን ስትዳሰስ አንደኛው ነገር የተጠቂነት ስሜት ብለህኛልና ምናልባት በተለያዩ ሀገራትም እዛው ሀገራቸው ውስጥ የርስበስ ግጭት ያመጣል ብዬ ማሰባው አንዱ ነገር ተጠቅቻለሁ ወይ እኔ እንደዚህ አይነት ጉዳት ደርሶብኛል የተጠቂነት ስሜት ነው ብዬ አስባለሁና ትልቁ ችግር እሱ ነው እና እንዴት ነው ማስወገድ ምን ይችላል ይሄንን የተጠቂነት ስሜት በጣም የተጠቂነት መንፈስ አለ እኛ ጋር አፍሪካ ያለ እንደውም ኢትዮጵያ አሁን አድዋን አሸንፋ ያውም አድዋን ያሸነፈች ታላቅ ሀገር ሆና ለዓለም ሚገርም ምሳሌነት ያለው ታሪክ ሆኖ አድዋ የሚባለው የታሪክ ኤቨንት ግን የተጠቂነት መንፈሱ እኛም ጋር አብሮ ስርሰዷል ያ የተጠቂነት መንፈስ አስተሳሰባዊም ነው በአስተሳሰባችን ራሱ ማለት ተጠቅተናል የሚለው አስተሳሰብ በጣም መንፈሳችንን ሞልቶታል at the same time ደግሞ ተጠቂነን ብቻ ሳይሆን ያ የተጠቂነት መንፈስ ስውር ፓወሩ ራሱ የሚያሳየው እንት ነው ልክ የሆነ አሳሰብ ስንይ ለምሳሌ አንትሮፖሎጂ አጥንቶ የመጣ ሰው በጣም በሚያሳዝን ሁኔታ ለሆነች ትንሽ የጎሳ የልማት ወይ የሆነች ሴት እሷ ማለት በጣም የዓለም በጣም የላቀች ተአምር እንደሆነ አድርጎ እስከ ማመን የሚደርስ የጠበበ ፓራዳይም ሁሉ ነው የሚፈጠረው ለማስወገድ ምን ማድረግ አለብን እንደሚለው we have to know history አሁን የታሪክ አረዳድ የሚባለው ጥቅም ይሄ ነው ታሪክን ዝምብል ለምሳሌ ታሪክ አንሸንት ሂስትሪ ሜዲቪያል ሂስትሪ ሞደርን ሂስትሪ ነው አይደል ለክላሲፊኬሽን አሁን ይሄ ኢትዮጵያን ተመልከቺ ወይም ኤጂያን ተመልከቺ አይገልጾ it is european division ስለዚህ አንሸንት ኢትዮጵያ ሜዲቪያል ኢትዮጵያ ሞደርን ኢትዮጵያ ብለና አሁን ክላሲፋይ አሁን ሲምፕል ቲንግ ይሄ ብቻ በራሱ የታሪክ አረዳዳችንን ምን ያህል ኦሪጂናል ፓራዳይም አለው ለሚለው አሳያ ለምን ካልን ዩሮፕ አንሸንት ለምንለው እስከ ሮም ፌል ሮም እስከ ወደቀችበት ግሪኮ ሮማን ኢምፓየርስ አሜዚንግ ሲቪላይዜሽን ነበራቸው በጣም ይደንቃል በጣም የሚተነተን ብዙ ታሪክ አለ አንሸንት ዩሮፕ ላይ ግሪኮ ሮማን ኢምፓየርስ በጣም ብዙ ስላለ እስከ 4th century ስለዚህ አንሸንት ብለን ለማለት የሚያስችል ነገር አለ ዩሮፕ ሜዲቪያልም ስንል ከ 4th century ጀምሮ ከ4ኛው ክፍለ ዘመን ጀምሮ እስከ 14ኛው ክፍለ ዘመን ሬኔሳንስ የሚባለው ፔሪድ እስኪመጣ 1000 አመት እዚ 1000 አመት የሚጠና የሚታወቅ የሚታይ ዳርክ ኤጅ ተብሎ የሚታወቀው የዩሮፒያን ሂስትሪ አለ ክሊር ይሆን ከዛ ከሬኔሳንስ ፔሪድ ጀምሮ ደግሞ እስካለው እስከ ሮማንቲሲዝም ወይም እስከ ያኛው ክፍለ ዘመን ደግሞ መዳረሻ የሚታዩ ታሪኮች አሏቸው ስለዚህ አሁን ከዛ ሞደርን ብለን ብናስብም የሚያስኬድ የሚታይ ታሪክ አላቸው ልክ እንደዚህ እንዳስቀምጡ ወደ ኢትዮጵያ ስመጣስ ለምሳሌ እስከ 7th century ድረስ አክሱም ነበር ለምሳሌ አክሱም ማለት የሮማናቻ ነው እሺ ሮማን ስትወስጂ ግን 4ኛው ክፍለ ዘመን ወድቋል ተጨማሪ 3 ክፍለ ዘመን ጥሩ ኢምፓየር እና ሀያልነቱን አስጠብቆ ቆይቷል ይሄ ዲቪዥን እሺ አንሸንት ወይ ሜዲቪያል ዩሮፕ በመነለው ዲቪዥን ውስጥ ይሄን ታሪክ እዚህ ጋር አንሸንት ሜዲቪያል ያለ ስለሆነ የተረጎም ነው እዚህ ጋር ያለውን የአክሱም ታላቅነት ማየት እንዳንችል ነው የሚያደርገው
ስለዚህ ግማሹን የአክሱም ታሪክ በጨለማው ዘመን ውስጥ አቅፈል ዩሮፒያን ስለሆነ ታሪክን የጻፉትና የተነተኑት ልናስብ ነው ማለት ነው። እንደዚያም ስለተቀመጠ ኤግዚስት ያደረገው ማለት ነው። This is the main problem. የታሪክ አረዳዳችን ቅድም ያለውን ነገር ይሄ የተጠቂነት ስሜቱንም ለማጥፋት እንደዚህ በጣም በትንሽ ነገርም ኮንፍሊክቲንግ የሆነ ቲንኪንግ ለማስወገድ መጀመሪያ የእውቀታችንን አተያይ መቀየር ነው ያለብን። የታሪካችንን አረዳድ መቀየር አለብን። ኮምፕሊትሊ we have to have our own historiography. የራስ የሆነ የታሪክ አረዳድ አስፈላጊ ነው። እሱ በጣም ቁልፍ ስለሆነ መፍትሄው እሱ ነው። እንግዲህ በሀገር ወይ በማህበረሰብ ታሪክ ውስጥ የተለያዩ ነገሮች ያጋጠማሉ፣ መልካም ነገሮች ይሰራሉ። እንዲሁ በሌላም አጋጣሚ ደግሞ አንዱ ማህበረሰብ ሌላኛው ላይ መጥፎ አጋጣሚ ይኖራልና እነዚህ ነገሮች ታሪክ ሆነው ሊያልፉ ይችላሉ። ከዛ አሁን ያለው ማህበረሰብ ደግሞ አባቶቻችን በሰሩት ሁለት አይነት አተያይ ይኖራል። አንደኛው የአባቶቻችን ታሪክ ነው፣ ይሄኛ ታሪክ አይደለም። ስለዚህ ወደ ኋላ መለስ ብለን እሱ ላይ ምን ጨቃጨቀበት ወይ ሌላ ችግር ውስጥ ምን ገባበት ምክንያት የለንም ብሎ የሚያልፈው ይኖራል። በሌላ አንገድ ደግሞ የአባቶቻችን ታሪክ የኛ ታሪክ ነው፣ ስለዚህ እሱን ይሄ በቂም በቀል በሚመስል ወይ ደግሞ ቁጭት በሚመስል መልኩ የመልስ ምት ለመስጠት የሚንቀሳቀስ ይኖራል። እንዴት ታዩዋለ? ይሄን በጣም ደስ ይላል። ሁለት ችግሮች አሉ። አንድ በትናንት ያባቶች ገድል ምናምን ታላቅ ነኝ ብሎ የሚያምን ማለት አለ። ይሄ ፕራክቲካል ነው። ታላቅም ደግሞ ሆኖ እሺ፣ በሪያሊቲውም ታላቅ ሆኖ ሊሆን ይችላል። አባቴ ለምሳሌ ታታሪ ሆኖ ዛሬ አሪፍ ሆኗል። ያንቺ አባት ደግሞ ታታሪ ቢሆንም ባይሆንም የኔ አባት ተሳክቶለታል። ያንቺ አባት ቢታትርም ባይታትርም አልተሳካለትም። እኔ በአባቴ ስመጻደቅ ወይም ስኮፈስ፣ አሁን አንቺ ደግሞ ልፋቱን ድካሙንም ታውቂያለሽ እና አልሳካለትም፣ አንገት ልደፊ ነው ማለት ነው አንዱ አካሄድ። በሌላ መልኩ እኔ ደግሞ የበላይነት ስሜት ሊሰማኝ ነው ማለት ነው። አሁን እዚህ ላይ እስኪ ጀስቲስን እንመልከት። አንቺና እኔ ግን አንድ ክፍል ውስጥ ነው ያለ ነው፣ አንድ እድሜ ክልል ውስጥ ነው ያለ ነው ማለት ትርጉሙ ምንድን ነው? ስትይጅም ብለሽ አባቴ ደክሟል ታትሯል ዋሶ ይበር ተሳክቶለታል፣ አባትሽ ደክሟል ታትሯል ዋሶ ይበር አልተሳካለት። እኔ ባንቺ ላይ እንድዘባነን የሚያደርገኝ የኔ ጥራት፣ አንድ ክፍል ነው ያለ ነው፣ አንድ እድሜ ነው ያለ ነው። ለምሳሌ ጎበዝ ታታሪ ሆኜ በመታተሬ በማሰቤ በእውቀቴ በልጭሽ ቢሆን ዩ ካን ፊል ኢት ማለት ፊል ታደርጊዋለሽ። መሸነፍሽንም አክሴፕት ነው የምታደርጊው። ታጨበጭብልኛለሽ ዋው ብለሽ ከኔ ምክር ለመውሰድ ትመጫለህ። ነገር ግን አባቴ የለፋው ልፋት ነው፣ የኔ እጅ የለበት። እንዲሁ ብቻ የሱስ ስጦታ ስለሆንኩኝ አንቺ ደግሞ ደክሞ ታትሮ ያልተሳካለት አባትሽ ውጤት ስለሆንሽ ስላልተሳካለት አባትሽ የኔ አባት ስለተሳካለት እኔ በአንቺ ስመጻደቅ እንዴት ነው የምትቀበይኝ? ማለት እንዴት ፊል ታደርጊዋለሽ? ምንድን ነው የሚሆነው ስሜቱ? እንዴ በቃ አባቴ አልተሳካለትም፣ ያ ማለት ግን እኔ አይደለሁም ወደሚል ወደ ራስሽ ኬስ። እዚህ ጋር ያለው ደግሞ የኔ መመጻደቅና ኩፈሳ ሲበልጥ፣ ምናልባት የኔ አባት በአንቺ አባት ላይ የሰራውስ ኢንጀስቲስ ቢኖር ብለሽ እስከ መጠየቅም ትርሻለሽ። ሊኖርም ይችላል ፎር ዛት ማተር። ስለዚህ አባቶቻችን ጓደኛሞች ከነበሩ የኔ አባት ተሳክቶለታል፣ ያንቺ አባት ደክሟል ግን አልተሳካለት። አሁን ኮስቺን ነው የምታደርገው። አይሹ ስለዚህ ይሄ ነው ወደ ጠላትነት የሚያመራው ማለት ነው። አየሹ? አዎ። ስለዚህ ምክንያቱም እኔም አብረን እስካለን ድረስ ምን ላደርግሽ ነው በቃ ብዬ ሁሌ ስለ እኔ አባት ነው የማወራው። የኔ አባት ይሄን ጉድ ሰርቶ ይሄን ታም በቃ የኔ አባት እላለሁ፣ ተሳክቶለታል አለ። አዎ ልክ ነህ ትኛለሽ። መጀመሪያ በማግስቱ መጣሁብሽ፣ ያንቺ አባት ደግሞ ፌል እንዳደረገ ነው ግን ጓደኛሞች ናቸው። ስለዚህ ጓደኛሞች ነው አብረው እየሰሩም ሄደዋል ተጉዘዋል። አንዱ ተሳካለት አንዱ አልተሳካለት። በብዙ አንግል ማየት እንችላለን ይሄንን። ምናልባት የጥንካሬ ልዩነት ኖሮ ሊሆን ይችላል። ምናልባትም ደግሞ እንዳልከው አንዱ አንደኛው ላይ ጫና አሳድሮ ወይ አለአግባብ
በልጦ ተገኝቶ ሊሆን ይችላልና እነዚህ ነገሮች ለናውቅ ምን ይችላል ታሪክን ምንረዳበት ወይ ታሪክ የሚጻፍበት መንገድ ትክክል ሆኖ ሲገኝ ነው። ግን ደግሞ ታሪክ የተጻፈበት ወይ የተሰነደበት መንገድ ትክክል ካልሆነና በመሐል ፋላሲ ወይ የሆነ የሚያፋልስ ነገር ሲኖር ያኔ እዚ አሁን ያለው ትውልድ ላይ ነው ተጽዕኖ የሚኖረው ብያስባለውና አሁን እኛ ሀገራችን ውስጥ ላለው ምናልባት በተለያየ መንገድ ታሪክን ምንረዳበት መንገድ የተለያየ የመሆኑ ምስጢር እነት የተከወነው ነገር የተለያየ ሆኖ ነው ወይስ ታሪክ የተሰነደበት መንገድ ፋላሲ ኖሮት ነው የሚለው ጥያቄ ይፈጥርብኛል። ትክክል። ዋናው ችግር ኢትዮጵያ ውስጥ ሂስቶሪዮግራፊ የለም ማለት የስነ ታሪክ ሳይንስ ታሪክ የሚባለው ሳይንስ የለም። ሂስቶሪዮግራፊ ቢኖር ኖሮስ ምንድነው ሂስቶሪዮግራፊ ስንል ታሪክ ከእሴት አንጻር እና ህዝብ ስንል የሁሉም ህዝቦች እንግዲህ ሲኖሩ ሲወርድ ሲዋረድ ምን ይፈጥራል ስንል ባህል ይፈጥራል። ባህሎች ደግሞ በተለያዩ ህዝቦች ውስጥ ይገባል። አንድ ህዝብ ከሆነ ቦታ ተነስተው ወደ ሆነ ቦታ ሲሄድ በምን ይታወቃል? የሆነ ህዝብ በሚጠጣበት መጠጥ፣ በኮዳው፣ በምኑ ባካባቢው ለሆነ ማለት ይሄ ህዝብ እኮ ከገሌ ህዝብ ጋራ አንድ አይነት ህዝብ ነበር ብለሽ እንድታስቢ ሁሉም ያደርግ እዚህ የትግሬ ማህበረሰብ ከጉራጌ ጋር ሲሚላሪቲ እንዳለው የአፋር ማህበረሰብ ከሲዳሞ ጋር ስንል በጣም አስደንጋጭ ሪያሊቲዎች አሉ። ለምሳሌ አንዱ ያለው ደቡብ ነው፣ አንዱ ያለው ሰሜን ነው። እንደዚህ አይነት ነገሮችን አስበንም አለመንም አናውቅም። ግን ለምን የታሪክ አዘጋገባችን የታሪክ አረዳዳችን በጣም ክፍተት ስላለው ስለዚህ ኢትዮጵያ ውስጥ ምንድነው ፕሮብሌማችን? ታሪክ ተብሎ ሰዎች ለምን እንደሆነ የሚጣሉት ካልሽ ችግሩ ያለው ታሪኩ ጋር አይደለም፣ ፐርሰፕሽናችን ላይ the way we perceive the stories። ስቶሪዎቹ perceive ማለት አቀባበላችን ላይ የተቀበልንበት መንገድ የተራኪው መንገድ። ተራኪው ማለት ታሪክ ብሎ ታሪክን የሚያቀርበው ሰው የታሪክ አቀራረብ እሺ የተራኪውና የተተራኪው መተላለፍ ጭምር አለ። ታዲያ ምንድነው መፍትሄው? ዩኒቨርሲቲስ ናቸው መፍትሄ ያላቸው፣ ከፍተኛ የትምህርት ተቋማት ናቸው የዚህ መፍትሄ። ለምን ሂስቶሪዮግራፊ ካልቸር ኦፍ ሂስትሪ ሳይንቲፊክ ፊሎሶፊክ ሆኖ እንዲጠና ዲ ሃየር ኤጁኬሽን ዘ ኤጁኬሽን ሚኒስትሪ ኢዘኪ ቁልፉ ያለው የታሪክ የትምህርት ሚኒስተር ጉዳይ ውስጥ ታሪክ እንዴት ነው የሚጻፈው? ሁሉንም አቃፊነት ያለው ያልተነገሩ ያልወጡ ታሪካቸው የሀገር የብሔራዊ ታሪክ አካል ሆኖ በደንብ ያልቀረበላቸው ህዝቦች አሉ። ብላክ ኤንድ ዋይት ክሊር ክሪስታል ክሊር ነው። ከዛ አንጻር ሁሌ የሆነ ታሪክ ተመዞ ኮንፍሊክት ይሆናል። ለምን ስቶሪስ ኦልዌይስ ማተር? ስቶሪ ማተር ያደርጋል። ሬቶሪክ ህዝብ ምንድነው ባጭሩ ስንል የታሪኩ ውጤት ነው ብለናል አይደለ? ታሪኩ ህዝብነትን የሚሰሩ ታሪኮች አንድም ኤቨንቶች በጣም ክሊር የሆኑ ኤቨንቶች አሉ፣ ሁለተኛ ሬቶሪኮች አሉ ናሬቲቭ ትርክት ምንለው። ትርክት ደግሞ ኦልዌይስ ከትሩዝ ከእውነት አይደለም የሚነሳው። ኦልዌይስ እውነታ ሊኖር ይችላል ላይኖርም ይችላል። ሌጀንድ ይፈጠራል በመሃል። ያ ሌጀንድ ሲወርድ ሲዋረድ የተጋነ የሆነ ነገር የሆነ መልክ ይሰራል። ያ ህዝብ ራሱን በዛ ሌጀንድ ውስጥ ይገልጻል። ያኔ የታሪክ አጻጻፍና አረዳዳችን ካልቸራችን የታሪክ ፍልስፍናችን ክሊር ካልሆነ ታሪክን ስናጠና የሆነን የኢትዮጵያ ታሪክ መጻፍ ብሪክ አድርጌ ስገልጠው የሆነን ግለሰብ መወድስ የሆነን ግለሰብ ኩነኔ ከሆነ this is not history essence አለው። ለምሳሌ አንድ ወቅት ካንጂ ጋር ስንጫወት አድዋ ብለን ስንል it is a moral war a justice war ነው። ሰውን በሁለት መልኩ የከፈለ የአስተሳሰብ ካልቸር ተፈጥሮ ስለነበረ
the Europeans feel እኛ የበላይ ታላቅ አዋቂ በሰል ተራማጅ በኢቮሉሽን ቀሪው ዓለም ግን ተከታይ ገና ዳብሮ ሙሉ ሰው ሆኖ ያልጨረሰ ብለው ያምኑ ነበር። በዚያ ምክንያት ዋር ብለው መጡ፣ ኢትዮጵያን ተፋለሙ። ኢትዮጵያን ሲያሸንፉ በአለም ላይ ከፍተኛ ድንጋጤ ፈጠረ። ምክንያቱም የሰው ልጅ በሁለት ይከፈላል፣ የማያስብና የሚያስብ የሚል ቲንኪንግ ስለነበር ያ ቲንኪንግ ነው አድዋን ጨምሮ ብዙ አፍሪካ ሀገርም ሌላም ሀገር ወረራ ያመጣው። ሶ ያ ዋር የሆነች ሀገር ከሆነ ሀገር ጋር ሳይሆን የሰው ልጅ ያስባል እና አያስብም በሚባሉ ሁለት ተቃርኖች የከፈለ ቲንኪንግ ስለነበረ እሱን ቲንኪንግ ነው የተፋለም ነው ስንላይሹ አሁን ያን ታሪክ የተረዳንበት መንገድ ይሄ ከሆነ እዚህ ጋር አድዋ ጋር ገሌ ተሳትፎ ገሌ አልተሳተፈም ኢሹም አይሆን ኢሹ አይደለም ርቀት አለው። ዘ ወይ ዊ ፐርሲቭ ዘ ወይ ዊ አንደርስታንድ ቲንግስ ማተር ኦልዌይስ። ተራራ ቁልቁለት ነው ያለው ወይስ ከፍታ ነው ያለው እንደማለት ምንም እንትን የለው። ቀን ጨለማ ነው ወይስ ብርሃን ብላሁን እኮ አምታች እኮ ነው ቀን ስንል ዴይ ማለት ነው። ይሄ ዴይ ዴይ ላይት ቀን ከጧት እስከ ማታ ያለው ሳይሆን አንድ ቀን ማለት 24 ሰዓት ነው አይደለ? ስለዚህ አንድ ቀን ጨለማ ነው ብርሃን ብየ ጥያቄ ባነሳ ጨለማም ነው ብርሃንም ሁለቱም አሉበት ተፈራርቀው የሚገለጹበት ስለሆነ ማለት ነው። እና ኢትዮጵያ ከፍተኛ የሆነ የታሪክ አቀራረብ የታሪክ አጠናን ድክመትና ክፍተት አለ። ሪስፖንሲብል የታሪክ ሳይንቲፊክ ፊሎሶፊካል ሪያሊቲን በጣም ባህል አድርጎ የማምጣት ከፍተኛ ክፍተት አለ። ስለዚህ ምን ይፈልጋል መሰለሽ ጄኒዊነስ from historians የታሪክ ምሁራን ጄኒዊን መሆን ሐላፊነት መውሰድ እና አጠናናቸው ላይ ዴቭስ ወስደው እንደ ሌሎች ህዝቦች የታሪክ አረዳዳቸው ሳይንሳዊ ፍልስፍናዊ ሲያደርጉ በአጭር ጊዜ ሲቪላይዝድ እንደሆኑት ኢትዮጵያም ዘ ወይ ታሪክን ምናይበትን መንጽር በማቃናት ሁሉንም አቃፊ የሆነ እና ከሁሉም ከተነገረው ብቻ ሳይሆን ካልተነገረው የታሪክ አቀራረብ ታሪኮችን በትክክል አውጥቶ ግን ጭብጣቸው ምንድነው ወደ ነገ ታላቅ ሀገርን የሚፈጥር ሂሮ ህዝብ ሂሮ ግለሰብ አይደል ሂሮ ህዝብ የሚሰራ የታሪክ ፍልስፍና ያስፈልጋል። ዛሬ እንግዲህ ታሪክን አንስተን ከፍልስፍና አንጻር ሰፋ ያለ እይታ ነው ያየነው። የመጨረሻው ድምዳሜያችን አንተ እንዳልከው የሚሆነው እኔ እንደተረዳሁት ይመስለኛል ከግለሰብ ጀግንነት ባለፈ የሀገር ጀግንነትን ላይ ትኩረት ያደረገ ታሪክ ቢጻፍና ብናገኝ የሚል እይታ ነው። እንግዲህ እንዲህ አይነት ታሪኮች የሚጻፉበት ጊዜ ይመጣል ብለን ተስፋ እናደርጋለን። አመሰግናለሁ ብራ። Thank you so much. ተመልካቾቻችን የዛሬው የነጸብራቅ ፕሮግራማችን ይሄንን ይመስል ነበር። ታሪክና ፍልስፍናን የተቆራኘ ፕሮግራም ነበር። እንግዲህ ታሪክን ከፍልስፍና አንጻር እንዴት እናየዋለን? እነ ታሪክ ፍልስፍና አለ ወይ? ፍልስፍናስ ደግሞ ለታሪክ ያለው ፋይዳ ምን ይመስላል? የሚል ቆይታ ነበር ያየነው። እና እናንተ ደግሞ ታሪክን የምታዩበት መንገድ የተቃና እንዲሆን ትንሽም ቢሆን አስተዋጽኦ እንዳደረገ ተስፋ እናደርጋለን። መልካም ጊዜ ይሁንላችሁ። ሳምንት በሌላ ፕሮግራም እንገናኛለን።